ይቅርታ፣ መግቢያው ላይ የመቀርጽ መስሎ የነበረ ለካ ተቀብቼ ጨርሻ ያለሁን። ይሄ ያው ሩዝም አይደል ብበላውን ችግር ስለሌለው አፌ ውስጥ ገብቷል። እንደዚህ በደንብ ካጠብኩት በኋላ ጋዝ ላይ ጥደዋለሁኝ። ተሳስታችሁ ግን ጨው እንዳትጨምሩበት። እኔ አጋጥሞኛል፣ አንድ የፊት ክሬም እየሰራሁኝ ረስቼ ሩዜ ላይ ጨው ጨምሬ፣ ይሄ ሁለተኛ ጊዜ ስሰራው ነው። በነገራችን ላይ ንጹህ ውሃ ይህን ያክል ከጨመርኩ ይበቃኛል። ይህንን አበስለዋለሁ። ጋዜን ለኩሷል። ክዳን ስለሌለ ይህን አሉሚኒየም እንደዚህ ትንሽ እንደዚህ ነገር ጣል አደርግበታለሁኝ። ከዛ ጋዜን ቀንሰውና አበስለዋለሁኝ በደንብ። ሩዜ እንደዚህ በደንብ ካበሰልኩት በኋላ ቀዝቅዟል በደንብ። ትንሽ ግን ይቀረዋል፣ ያው እየፈጨሁት እንትን ይላል። ግን ይህን ሁሉ አልፈጨውም። እውነት ለመናገር ጨው ጨምሬ እበላዋለሁ። ሀራም ያኔ ይመጣል፣ አልፈልግም። ይህን ያክል ነው መፍጨት የምፈልገው። ይህንን ጨው ጨምሬ እበላዋለሁ። አያችሁት? ይበዛል፣ ሩዝ ሲቀቀል ስለሚበዛ ፈጨዋለሁ። ሩዜን እንደዚህ በደንብ ከፈጨሁት በኋላ ብቻውን ነው ዛሬ የምሰራው። ምንም አይነት ነገር አልቀላቀልበትም። ይህንን 3 ቀን እጠቀመዋለሁ። ከዛ በላይ ደግሞ አላቆየውም፣ ፍሪጅ ውስጥ ነው የማስቀምጠው። ፊታችሁ ላይ በጣም ብዙ ለውጥ ታያላችሁ። ቤተሰብ ሞክሩት፣ እስከዛሬ ያልሞከሩ። ይህንን አሁን እዚህ እቃይ ውስጥ አደርግና ፍሪጅ ውስጥ አስቀምጠዋለሁ። ይህንን ለሶስት ቀን ይህንን ከድኜ ፍሪጅ ውስጥ አስቀምጠዋለሁኝ። 3 ቀን ብቻ ነው። ነገ ከነገ ወዲያ ቀባውና ከዛ ከተረፈ እንኳን አውጥቼ እደፈዋለሁኝ። እኔ ከ3 ቀን በላይ እንደዚህ ቤት ውስጥ የምሰራቸው ማስኮች መቀባት አልፈልግም፣ እውነት ለመናገር። ይህንን ደግሞ አሁን እየተቀባሁኝ አሳያቸዋለሁ። ትንሽ እንትን አለ፣ ወፈር አለ። ውሃ መጨመር ትችላላችሁ። እኔ ግን ጨምርም። ይህ እንደዚህ ተቀብቼ 1 ሰዓት 2 ሰዓት ከዛም በላይ አቆየዋለሁ። ልክ ሲደርቅ ራሱ ፍርፍር ብሎ ነው የሚነሳው እና እስኪደርቅልኝ ድረስ በደንብ ጠብቀዋለሁኝ። በቃ ፊቴ እንደዚህ በደንብ ከተቀበሁት በኋላ ይቅርታ፣ መግቢያው ላይ የምቀርጽ መስሎ የነበረ ለካ ተቀብቼ ጨርሻለሁ። ይሄ ያው ሩዝም አይደል ብበላውም ችግር ስለሌለው አፌ ውስጥ ገብቷል። ፊቴ ላይ እንደምታዩት ቅድም ዊግ ነበር አይደል? አሁን ዊጉን አነሳሁት፣ ተቀሄረ የመጣው ይህንን ፊቴን እንደምታዩት አሁን ደርቋል። 1 ሰዓት ሆኖታል ከተቀባሁት። አሁን በደንብ ደርቆልኛል። እንደዚህ ስክራፕ አድርጌ ነው የማነሳው እና በውሃ ብቻ ነው የምታጠበው፣ በሳሙና አልታጠብም። ከዛ የፊት ክሬሜን እቀባዋለሁኝ ማለት ነው። ውድ ቤተሰቦቼ ይህንን ይመስል ነበረ። ሞክሩት፣ ፊታችሁ ላይ በጣም ብዙ ለውጥ ታያላችሁ። አመሰግናለሁኝ። ሌላ ቀን በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። አመሰግናለሁ።